ሰላም ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ለየት ያለ ቪዲዮ በኦንላይን ቤታችን ቁጭ ብለን የተምሳምኔድ በቀላሉ የምናገኝበትን መንገድ ነው ማሳያችሁ። ላይ መጀመሪያ ላይ ስትገቡ እንዳያችሁት ማስታወቂያው ላይ ላይ ባነሩ ላይ እንዳያችሁት ማለት ነው፣ እሱ ላይ እንዳያችሁት እንግዲህ በኮሜንት በማድረግ ፖስት በማድረግ ሌሎችንም በማድረግ የምናገኝበት ነው ማለት ነው። እንግዲህ በወር እስከ 7000 እና ከዚያም በላይ ብር የምንሰራበት ጠንክረን ከሰራን ከዚያም በላይ የምንሰራበት ነው ማለት ነው። እሱን አሳያችኋለሁ ማለት ነው። ከመጀመሪያው እስከ መጨረሻው ተከታተሉኝ። ለመጀመሪያ ጊዜ ወደዚህ ዩቲዩብ የመጣችሁ ሰዎች ካላችሁ ኒውቲዩብ የሚባል ቻናል አለኝ። እሱን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከዛ በመቀጠል የደወል ምልክቷን አንዴ በመንካት እኔ የመለቃቸው ቪዲዮዎች ሁሌም ለእናንተ እንዲደርሳችሁ ማለት ነው። ይህንን ካልኳችሁ እንግዲህ ቀጥታ ወደ ቪዲዮ እንሂድና ምንድን ነው እንግዲህ የምንሰራው? አንድ ለየት ያለ የማይታመን ዌብ ሳይት ነው እንግዲህ፣ ትክክለኛ የሆነ ዌብ ሳይት ነው ማለት ነው። ስለዚህ እሱ ላይ እንሰራለን። ላይክ በማድረግ ልክ እንደ ፌስቡክ ነው። ኮሜንት ስናደርግ ፖስት ስናደርግ የተለያዩ ነገሮች ፖስት ባደረግን ቁጥር ብር የሚሰጠን፣ ላይክ ስናደርግ ብር የሚሰጠን፣ ኮሜንት ስናደርግ ብር የሚሰጠን ነው። እሱን እናያለን ማለት ነው። ተከታተሉኝ ስቴፑን። በማንኛውም በምንጠቀምበት ዌብ ብራውዘር ምን ብላችሁ ትጽፋላችሁ? ፍሬንድ እኔ ምስፍን ትጽፋላችሁ ማለት ነው። ፍሬንድ ቶክ ይባላል። እሱን ሰርች ታረጉታላችሁ። ፌስቡክ እንግዲህ ይቀራል ማለት ነው በዚህ አይነት፣ ምክንያቱም ብር እየተዝናናን ብር የምናገኝበት ከሆነ ስለዚህ እዚህ ጋር እንደምታዩት እንግዲህ ፍሬንድ ቶክ ዶት ኮም የምትለዋን እኔ መጀመሪያ ላይ የመጣልኝ፣ ለእናንተ እንግዲህ መጀመሪያም ላይ መጣ ያላችሁ ይችላል። ስለዚህ ይችን ክሊክ እናደርጋለን ማለት ነው። ሶ እንደዚህ ነው የሚመጣልን። እንግዲህ እንደምታዩት ኢንተርፌሱ ይህን ይመስላል። ኢንተርፌሱ እንግዲህ ላንጉጅ አለው እዚህ ላይ ላንጉጁን ነግታችሁ ትግርኛ፣ ኦሮምኛ፣ አማርኛ በኢትዮጵያ ውስጥ ነው መሰለኝ የተሰራው። ነገር ግን ኤኒዌይስ ቋንቋውን መቀየር ትችላላችሁ። አራት ቋንቋዎች አሉ። ደስ ባላችሁ ኦሮምኛ ከፈልጋችሁ በኦሮምኛ፣ ትግርኛ ከፈልጋችሁ በትግርኛ፣ ደስ ባላችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ ዌብሳይት ነው። ስለዚህ ከዚህ ጋር ዩዘር ኔም እና ፓስወርድ እናስገባለን። ለመጀመሪያ ጊዜ ስለሆነ ግን እኛ ሬጅስተር የምትለዋን ነው ማለት ነው ምንና። ስለዚህ እዚህ ጋር እንግዲህ ሬጅስተር የምትለዋን ከመጀመሪያው ጀምሮ ለማሳየት ስለፈለኩኝ ነው ማለት ነው፣ ለእናንተም ግልጽ እንዲሆንላችሁ። ሶ እዚህ ጋር ሬጅስተር የምትለዋን አንድ እንነካለን። እንደዚህ ይመጣልናል ማለት ነው። ስለዚህ ከዚህ ጋር እናንተ ዩዘር ኔማችሁን የማይጠፋባችሁን ዩዘር ኔም ታስገባላችሁ ማለት ነው። ለምሳሌ እኔ ዩቱብ ቻናል የለ አርገው እስኪ ከተያዘ ተይዟል ይለኛል። እንግዲህ እናየዋለን በኋላ። እዛ ኢሜይላችሁን ታስገባላችሁ ማለት ነው። ፓስዋርዳችሁን ታስገባላችሁ። ስለዚህ ላይ መጀመሪያ ያስገባችሁት ፓስዋርዱን ላይ እታች ኮንፊርም አድርጊላችኋል። ትክክለኛውን ሁለቱንም ተመሳሳይ የሆነ ፓስዋርዱን ታስገቡለታላችሁ ማለት ነው። ይሄ ማንኛውም ነገር ስንመዘገብ ሁላችሁም የምታውቁት ነገር ነው። ስለዚህ እዚህ ላይ ብዙ ማብራሪያ አያስፈልጋችሁም ማለት ነው። እዚህ ላይ ጀንደር የምትለዋን እንግዲህ የራሳችሁን፣ ሴት ከሆናችሁ ሴት ፊሜል የምትለዋን፣ ወንድ ከሆናችሁ ሜል የምትለዋን መምረጥ ነው። ከዛችን ክሊክ እናደርጋታለን። ኔክስት እንላለን ማለት ነው። ቀላል ነው፣ ምንም የሚያስቸግር ነገር የለውም። ኢትዮጵያን ሶሻል ኔትወርክ ወርልድ ዋይድ ይላል ረሱ እንግዲህ። እዚህ ጋር እንደዚህ ገብቷልኛል ማለት ነው።
እሺ፣ ችናለሁ ልበላት። አሁን እዚህ ጋር እንግዲህ አፕሎድ ዮር ፎቶ ይላል። እንግዲህ ማስገባትም አለማስገባትም ትችላላችሁ። እኔ ግን ከማስገባት ከፈልጋችሁ እዚህ ላይ አፕሎድ የምትለዋን ትነካላችሁ። ከዛ ያለበትን ፎቶችሁ እናስገባላችሁ ማለት ነው። ይህንን ዩቲዩብ ቻናሌን ሎጎ አስገባለሁ። ከዛም ቀጠል ሴቭ ኮንቲኒው እላለሁ። ሲምፕል ነው፣ ብዙም አይከብድም። አሁን እዚህ ላይ እንግዲህ ፈርስት ኔም እና ላስት ኔም አስገቡ ይላል። እናስገባለን። እናንተ የራሳችሁን ስም ታስገባላችሁ ማለት ነው። ስማችሁን በትክክለኛ ስማችሁን ታስገባላችሁ። ስለዚህ እኔ ስሜን አስገብቻለሁ፣ ካንትሪ አስገብቻለሁ። አሁን ደግሞ የተወለድኩበትን ቀን አስገባ ነው የሚለኝ። የእናንተ የተወለዳችሁበትን ቀን በርዝዴታችሁን ታስገባላችሁ። ኦኬ፣ ዝም ያንዱ ልበለው፣ እኔ ችግር የለውም። እንደዚህ ካረግን በኋላ ሴቭ ኤንድ ኮንቲኒው እንላለን። ይህንን ከጨረስን በኋላ ሁላችሁ እንግዲህ ፌስቡክ ነው የሚመስለው። እዚህ ጋር ሲከፍት ይህንን ይመስላል። እንደምታዩት ልክ እንደ ፌስቡክ ነው። ከፌስቡክ ብዙም አይለያይም። ይህን ይመስላል እንግዲህ። እንዴት ነው አፕሎድ እያደረግን ኮሜንት እየሰጠን እናያለን ማለት ነው። እዚህ ላይ አድ ፍሬንድ ማድረግ ትችላላችሁ። እዚህ ላይ ፍሬንድ ሪኩዌስት መላክ ትችላላችሁ። ልክ እንደ ፌስቡክ ነው። እንደዚህ እያደረጋችሁ ፍሬንዳችሁን አድ ማድረግ ትችላላችሁ ማለት ነው። ልክ እንደ ፌስቡክ ከፌስቡክ ጋር ይመሳሰላል። እሺ እዚህ ጋር ፖስት ማድረግ ከፈለግን እዚህ ላይ ፖስት የምትለዋን ይችን አፕሎድ ኢሜጅ የምትለዋን እነካለን ማለት ነው። እዚህ ላይ የምንፈልገውን አፕሎድ ማድረግ እንችላለን ማለት ነው። ኦኬ፣ ስለዚህ እና አንዱን ልምረጥ እና ኦፕን ልበላው። እሺ ኦኬ። እንደዚህ አድርገን ፋይልም ሪከርድ ቮይስ የተለያዩ ነገሮችን ፖስት ማድረግ እንችላለን። እዚህ ላይ መምረጥም እንችላለን። ለፍሬንድ ለዜጋውን ሁለት ነገሮች አሉ፣ ለራሳችን ብቻ፣ ለማንኛውም ሰው እንዲሁም ለጓደኞቻችን ብቻ ብለን እዚህ ላይ ሶስቱንም ከሶስቱ አንዱ መምረጥ እንችላለን ማለት ነው። ስለዚህ እኔ ኤቭሪዋን የምለውን ነው የምፈልግ። ከዛ በመቀጠል ሸር የምትለዋን እንነካለን ማለት ነው። ሶ አሁን እዚህ ጋር ፖስት አድርጎልኛል ማለት ነው። አሁን እዚህ ጋር እንግዲህ ሌላ ሰው እዚህ ላይ ላይክ ሲያደርገው ይህን ፎቶ ላይክ አደረገው ኮሜንት ከሰጠበት ብር አገኝበታለሁ ማለት ነው። እኔም ልክ እንደዚያው ሌሎች ኮሜንት ሳደርግ እና ላይክ ሳድርግ ብር ይሰጠኛል ማለት ነው። እዚህ ላይ ላይክ እያረግን ማግኘት እንችላለን ማለት ነው። ላይክ ካረጉልን እናገኛለን ማለት ነው። ስለዚህ እዚህ ጋ አሁን የምናየው እዚህ ጋ ኮይን አለ። ይህ ኮይን እንግዲህ በኮይኑ ነው ወደ ዶላር የሚቀየረው ማለት ነው። 10 አለኝ ማለት ነው። እንደዚህ ላይክ እና ሼር ባረግንበት ቁጥር ፖስት ባረግን ቁጥር እናገኛለን ማለት ነው። አያችሁት? አሁን ቅድም 10 ነበር። ቅድም ግን እዚህ ጋር ላይክ ስላረኩት አሁን ወደ 23 ገብቷል ማለት ነው። እስቲ ለምሳሌ ይህንን ላይክ ላርገው እና ሪፍሬሽ ላርገው እስኪ
ይኸውላችሁ አሁን 26 አድርገው ማለት ነው። ስለዚህ ያ ማለት እንግዲህ ሌላ ሰው በጣም ብዙ ላይክ ቢያደርገው እንግዲህ ያስባችሁታል። አንድ ፎቶ ወደ ስንት ሺ ላይክ እንደሚኖረው ታውቃላችሁ እናንተም። ስለዚህ ያን ሁሉ በዛ ሁሉ ላይክ የምናገኘው እንግዲህ ማሰብ ትችላላችሁ። በአንድ ኮይን በሁለት ላይክ እና በአንድ ላይክ እንደዚህ ሲኖረው ብዙ ሰው ላይክ ባረገ ቁጥር እንዴት እንደሚኖረው እና ኮሜንት በተጻፈልኝ ቁጥር በጻፍ ቁጥር እንዴት እንደሚኖር እንዴት ብዙ እንደሚሆን መገመቱ ቀላል ነው ማለት ነው። ኦኬ፣ ስለዚህ ይህን ይመስላል ማለት ነው። ስለዚህ እዚህ ጋር ሙሉ ዝርዝሩን ለማየት ጀነራል ሴቲንግ የምትለዋን እንነካለን። ጀነራል ሴቲንግ ብለን ያለውን ነገር ማየት እንችላለን ማለት ነው። ማይ ኢንፎርሜሽን የምትለዋን እንነካለን። ኦኬ ጀነራል፣ እሺ ኦኬ። እዚህ ጋር ማይ ኢንፎርሜሽን የሚለው የእኛን ያስገባነውን በሙሉ ለማወቅ ነው። ስለዚህ እዚህ ላይ አንድ ፎን ናምበር አላስገባውም፣ እሱ ማስገባት እችላለሁ። ስለዚህ ኤርኒንግ የሚለውን ነክተን ኤርኒንግ የሚለውን እንነካና ማይ ሜን የምትለዋን እንነካለን። ከዚህ ውስጥ እንደምታዩት እንግዲህ ኤርን ሰቨን ፖይንትስ ባይ ኖት ኤኒ ፖስት ዊች ኢዝ ሚኒንግፉል፣ ፖስት ባረግ ቁጥር ሰባት ይሰጣል። አንድን ፖይንት ባይ አስር ደግሞ ክሬቲንግ ኒው ፖስት፣ እንደዚህ ያለ የምታዩትን ይመስላል። አሁን እዚህ ጋር የኔ 26 አለ። መቶ ኮይን ከሆነ አንድ ዶላር ነው ይላል። መቶ ኮይን ከሆነ አንድ ዶላር ነው ይላል። እዚህ ላይ ዝርዝሩ እንደዚህ አድርጋችሁ ማወቅ ትችላላችሁ ማለት ነው። በጣም ሲምፕል ነው። እንደዚህ አድርገን ብር መስራት እንችላለን። ፖስት እያደረግን ላይክ እያደረግን ሌሎች ላይክ ሲያደርጉልን ኮሜንት ሲያደርጉልን እኛ ኮሜንት ስናደርግ በጣም አሪፍ ነው። እንደምትወዱት እርግጠኛ ነኝ ማለት ነው። ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ። ኦኬ፣ ስለዚህ አሁን እስቲ ኮሜንት አድርገን እ እስቲ ኮሜንት እናድርግና ኮሜንት አድርገን እስኪ ጉድ ልበለው። ኦኬ ኦኬ፣ እስኪ አሁን ሪፈረሽ ላድርግና ለየው እስኪ። አያችሁት? አሁን 36 ቅድም 26 ነበረ፣ አሁን 10 ሰጠኝ ማለት ነው። ስለዚህ እንደዚህ እያደረግን መስራት እንችላለን ማለት ነው። እኔ በጣም ወድጄዋለሁ፣ አሪፍ ነው። እናንተም እንደምትወዱት እርግጠኛ ነኝ። እስቲ ሌላ ደግሞ ፖስት ያደረኩት አለ እዚህ ጋር ኮሜንት ላርግ፣ ሲዝም ኮሜንት ላርግ እና እንደ ውስጥ እዚህ ላይክም ላርገው እና ኮሜንትም ላርገው። እሺ የሚገርሙ ነገር ራሳችን የራሳችን ቪዲዮ ላይክ ስናደርገው ይሰጠናል፣ ኮሜንት ስናደርገው ይሰጠናል ማለት ነው። ስለዚህ እዚህ ጋር ጉድ አልኩት ኢንተር አልኩትኝ። ስለዚህ እዚህ ላይ ሪፍሬሽ ብናደርገውን ሪፍሬሽ አድርገው ይኸው 36 ነው። ሪፍሬሽ አድርገን እንየው። ኦኬ አሁን ሪፍሬሽ አድርጌዋለሁ። ቅድም 36 ነበር አይታችሁታል። አሁን እስኪ እንግባና እንየው። ይኸው 39 ሆነ ማለት ነው። በዚህ መንገድ ለምሳሌ አሁን እዚህ ጋር እንደምታዩት የሆነ ሰው እዚህ ጋር ፖስት አድርጓል ማለት ነው። እስቲ ይህን ክሊክ እናድርገው ማለት ላይክ እናድርገው እና ኮሜንት እንስጠው። እሺ እሺ
እንግዲህ ቅድም አይታችሁታል። እዚህ ላይ 39 ነው። አሁን ሪፍሬሽ ሳደርገው ደግሞ የሚፈጠረውን ታዩታላችሁ ማለት ነው። ሪፍሬሽ ላድርገው። ይኸው ይኸውላችሁ፣ እዚህ ጋር ቅድም አይታችሁታል 39 ነበር፣ አሁን 49 ሆነ ማለት ነው። ሶ በዚህ መንገድ መስራት ትችላላችሁ ማለት ነው። በጣም ሲምፕል ነው። እኔ በጣም ደስ ብሎኛል። አሪፍ ነው። ሳብስክራይብ ያላረጋችሁ ሰብስክራይብ እያደረጋችሁ ለሌሎችም እያካፈላችሁ ያላወቁትን ያላዩትን እንዲያዩት በማድረግ መስራት ትችላላችሁ ማለት ነው። ኦኬ፣ በዚህ መንገድ መስራት እንችላለን ማለት ነው። ስለዚህ እንደዚህ ይህን ያልካየን እንዴት ነው የምናወጣው የሚለውን ከፈለጋችሁ 200 ብር ከደረሳችሁ በኋላ ነው ማውጣት የምትችሉት። ከዛ በታች ከሆነ ማውጣት አትችሉም። እዚህ ላይ ጀነራል ሴቲንግ ትገባላችሁ። ጀነራል ሴቲንግ ላይ ትገቡና ፕሮፋይል የሚለውን ይህንን ስማችሁን ትክክለኛ ስሙ ታስገባላችሁ። አባውት ከነባት ወኪሻችሁን ታስገባላችሁ ማለት ነው። እስኩላችሁን እስኩል ማስገባት ይቻላል። ካምፓኒ ዌብሳይት ይላል። ስለዚህ እነዚህን በሙሉ ማስገባት ትችላላችሁ ማለት ነው። ሌላው እዚህ ጋር ሴኩሪቲ የሚላለ ሴኩሪቲን ማጠናከር ከፈለጋችሁ፣ ሶሻል ሊንክ ማስገባት ከፈለጋችሁ ዲዛይኑን ማስተካከል ትችላላችሁ። እዚህ ላይ የሚታዩትን የራሳችሁን ዲዛይን ማስተካከል ትችላላችሁ ማለት ነው። በዚህ መንገድ እየገባችሁ እናንተ ማስተካከል እና መስራት ትችላላችሁ ማለት ነው። ስለዚህ እነዚህን ይመስላሉ። እዚህ ጋር ቨሪፊኬሽን የሚለው ነው ዋናው ነገር። ቨሪፊኬሽን ላይ እንግባና ቨሪፊኬሽን የሚለው እዚህ ላይ ስማችሁን ታስገባላችሁ። እዚህ ላይ የምታዩት የእናንተ ፎቶ መታወቂያ እና ወደዚህ የባንክ ቁጥር ገንዘብ ይላኩ፣ ከዚህ ከዚያ ላኩልን። ይህን ቁጥር ይህን ይመስላል እንግዲህ። ኦኬ፣ ስለዚህ ዋናው ነገር ይህንን ማንበብ ትችላላችሁ። እኔ ማሳየት የፈለኩት እዚህ ላይ ፓስፖርት ካላችሁ የፓስፖርታችሁን፣ ባንክ ከሆነ በባንክ ከሆነ የባንክ የሚለውን ነክታችሁ በዚህ በባንክ ቁጥራችሁ ይላክላችኋል ማለት ነው። ፓስፖርት ካላችሁ በፓስፖርት፣ ባንክ አካውንት ካላችሁ ሪኮመንድ ማድረጋችሁ፣ እኔ ግን ባንክ የሚለውን ነው። እሱን በእሱ ማስላክ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርገን ቨሪፋይ ማድረግ እንችላለን። ይህ እንግዲህ የዌብሳይቱ ባለቤት ይመስለኛል እንግዲህ በዚህ መንገድ ቨሪፋይ ማድረግ ትችላላችሁ የሚል ነገር አለ። ለሁለት ወር ከሆነ 200 ብር፣ ለአራት ወር ከሆነ 400 ብር፣ ለአንድ አመት ከሆነ 1000 ከፍላችሁ አካውንታችሁን ቨሪፋይ ማድረግ ትችላላችሁ ነው የሚለው። ቨሪፋይ ማድረግ ከፈለጋችሁ ማለት ነው። ስለዚህ ሌላው ምንድን ነው? ኦኬ፣ ስለዚህ ሌላኛው እዚህ ጋር ኤርኒንግ የሚል አለ። ኤርኒንግ እንግዲህ እዚህ ላይ 1 2 3 4 አራት ነገሮች አሉ። ማይ አፍሊየት የምትለዋን ነክታችሁ የእናንተን ለሌሎች ሸር ስታደርጉ ይሄንን ሸር ባረጋችሁ ቁጥር ወደ 5 ብር 0.25 ይሰጣችኋል ማለት ነው። ይሄን ሸር ባረጋችሁ ቁጥር ማለት ነው። በፌስቡክ እና በሌሎች ሸር ባረጋችሁ ቁጥር ይሰጣችኋል ማለት ነው። ለምሳሌ ፌስቡክን ብነካ እዚህ ጋር ስለዚህ ፌስቡክ ስነካ ቀጥታ ወደዚያ መጣልኝ ማለት ነው። እዚህ ላይ ፖስት ማድረግ እችላለሁ፣ ለምሳሌ ወደ ፌስቡክ ማለት ነው። ለፐብሊክ ነው ወይስ ምንድን ነው? እዚህ ላይ መምረጥ ትችላላችሁ። ለፍሬንዳችሁ ፍሬንድ ኤክሴፕት ኦንሊ ይላል፣ ሌሎችንም። ስለዚህ ፐብሊክ ነው ማድረግ ያለባችሁ። እዚህ ጋር ፍሬንድ ይላል። ስለዚህ ይህንን ነግታችሁ አሳክላችሁ ፖስት ማድረግ ትችላላችሁ ማለት ነው። እዚህ ጋር ይችን ፖስት ማድረግ እንችላለን ማለት ነው። ይኸው
በዚህ መንገድ ፖስት አረኩት ማለት ነው። ሌላው እዚህ ጋር ሊንክ አለ፣ ትዊተር የሚል አለ። ለምሳሌ እኔ ትዊተር ስላለኝ እስኪ ወደ ትዊተር ልግባና ለምሳሌ እዚህ ጋር ትዊተርን ስነካ ወደ ትዊተር ይወስደኛል። ትዊተር ካላችሁ ወደ ትዊተር ፖስት ያደርግላችኋል። ጂ ፕላስ አለ፣ ጉግል ፕላስ ማለት ነው። ዋትሳፕ አለ። በዚህ በእነዚህ አንድ ሁለት ሶስት በስድስት ነገሮች ሸር ማድረግ ትችላላችሁ ለሌሎች ማለት ነው። እንደዚህ እያደረግን ብር መሰብሰብ እንችላለን ማለት ነው። ይኸው ይህንን ፖስት አደርገዋለሁ፣ ትዊት አደርገዋለሁ። እኔ ትዊተር ላይ ስለሆነ ይህንን ትዊት አደርጋለሁ ማለት ነው። ይኸው አሁን ወደ ትዊተር ፖስት አደረኩኝ ማለት ነው። እንደዚህ እያደረጋችሁ እናንተም መስራት ትችላላችሁ ማለት ነው። ኦኬ፣ ሌላኛው ምንድን ነው? እዚህ ላይ ማይ መኒ ይላል፣ ቅድም ያየነው ማለት ነው። እዚህ ላይ የእናንተን ገንዘባችሁን ማወቅ ከረንት ላይ ያለውን ማወቅ ከፈለጋችሁ እዚህ ላይ ገብታችሁ ማየት ትችላላችሁ። ሌላኛው ማይ ኤርኒንግ ይላል። እዚህ ላይ ማውጣት ከፈለጋችሁ ማይ ኤርኒንግ የምትለው አነግታችሁ የወር ባላንስ ዜሮ ሚኒመም ዊዝድሮው ሪኩዌስት 500 ብር ነው ይላል። እንግዲህ አሁን ደግሞ ከፍ አድርገውታል ማለት ነው። የተጠቀመቸው በበዛ ቁጥር ከፍ ያደርጉታል የሚያወጡትን ማለት ነው። ስለዚህ እዚህ ላይ አካውንታችሁን ታስገባላችሁ። ማውጣት የፈለጋችሁትን ብር እዚህ ላይ ታስገቡና ቀጥታ ወደ ባንክ አካውንታችሁ ይላክላችኋል ማለት ነው። ስለዚህ ትክክለኛ በባንክ የሚከፍል ዌብሳይት ነው ማለት ነው። ስለዚህ በጣም አሪፍ ነው። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም ሲምፕል ነው። አሰራሩ ሲምፕል ነው። የምናወጣበትም ሲምፕል ነው። ቀጥታ ባንክ አካውንታችንን ማስገባት ነው ማለት ነው። ይህን ይመስላል። ስለዚህ እንደዚህ አድርጋችሁ ማውጣት ትችላላችሁ። አሁን እንትኑን ጨምረውታል። አምስት ቀደም 200 ብር ከደረሳችሁ ነበር ማውጣት ትችሉት። አሁን ግን ሚኒመም ማውጣት የሚቻለው 500 ብር ስትደርሱ ነው ማለት ነው። ስለዚህ በዚህ መንገድ ይህን ከሞላችሁ በኋላ አካውንታችሁ ከሰባችሁ በኋላ ሪኩዌስት ዊዝድሮዋል የምትለዋል ትናጋላችሁ። ቀጥታ ወደ ባንክ አካውንታችሁ ይገባላችኋል ማለት ነው። ሌላው እዚህ ጋር ከዌብሳይቱ ባለቤት ላይ ኮንታክት ማድረግ ከፈለጋችሁ እዚህ ላይ ቢኒያም ምኒበል የሚባል ነው የዌብሳይቱ ባለቤት ማለት ነው። እሱ ላይ ገብታችሁ እንደ ፌስቡክ ቀጥታ ቻት ማድረግ ትችላላችሁ። ያለውን ችግሩን ጥያቄ ከፈለጋችሁ መጠየቅ ትችላላችሁ ማለት ነው። ባለቤቱን እዚህ ጋር የምታዩት ቢኒያም ምኒበል ይባላል ማለት ነው። እሱ ላይ ገብታችሁ የፈለጋችሁ ጥያቄ ያልገባችሁን መጠየቅ እሱን ትችላላችሁ። ኮሜንት አድርጉልኝ፣ እኔም የማውቀውና አሳውቃችኋለሁ ማለት ነው። ሌላው እዚህ ጋር ክሬት ፔጅ ማድረግ ከፈለጋችሁ ክሬት ኢቨንት፣ ክሬት ብሎግ፣ ክሬት አድ እነዚህን ገብታችሁ ግሩፕ ክሬት ማድረግ ከፈለጋችሁ እዚህ ላይ ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ እንግዲህ ለዛሬ ይህንን ይመስላል። ያልገባችሁ ነገር ካለ ግልጽ ነው ብዬ አስባለሁ። ካለ ግን ኮሜንት ላይ ጻፉልኝና እኔ ምላሽ ወዲያውኑ ሰጣችኋለሁ ማለት ነው። ሳብስክራይብ ያላደረጋችሁ ሰዎች ግን ዩቱብ ቻናሌን ሳብስክራይብ በማድረግ ተባበሩኝ እላለሁ። ለዛሬ ይህን ይመስላል። ቪዲዮ ረዘም እንዳይል ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ፣ ቸር ይግጠማችሁ። አመሰግናለሁ ስለተከታተላችሁኝ። ቻው።